ከተማ የተሰኘው የዶክተር መስከረም ለችሳ መጽሐፍ ይገኝበታል። እስኪ ከመጽሐፉ ውስጥ ቅድመ ታሪክ በሚል የሰፈረውን የደራሲውን ታሪክ ላካፍላችሁ። ቶማሶ ካምፓኔላ እንደ አውሮፓውያን አቆጣጠር ከ1568 እስከ 1639 ዓመተ ምህረት የኖረና በአውሮፓ ህዳሴ ዘመን ከተነሱ ዋና ዋና ተጽዕኖ ፈጣሪ ፈላስፎች መካከል አንዱ ነው። በ1568 በደቡባዊቷ ጣሊያን በስቲሉ ከተማ የተወለደው ካምፓኔላ በ14 ዓመቱ የዶሚኒካኖች ገዳም በመግባት መነኩሴ ከሆነ በኋላ ስነ መለኮትና ፍልስፍናን በማጥናት በርካታ ሁለተኛ ዲግሪዎችን ተቀብሏል። በርካታ መጻሕፍትንና ግጥሞችን የጻፈ ቢሆንም በጣም የሚታወቀው ግን ሲቲ ኦፍ ዘ ሰን፣ የፀሐይ ከተማ በተሰኘው በዚህ ኢትዮጵያዊ ድርሰቱ ነው። በወጣትነቱ በጋሊሊዮና በኮፐርኒከስ ሥራዎች፣ በኮሎምፐስ የአሰሳ ጉዞ፣ ስለ አሜሪካ አህጉራት ይሰሙ በነበሩ ዘገባዎች፣ በዘመኑ እየጨመረ በነበረው የሥነ ከዋክብት ዕውቀቱ፣ እንዲሁም በአቅጣጫ ጠቋሚ መርፌ ወይም ኮምፓስና በመሳሰሉት የወቅቱ አዳዲስ ግኝቶች በጣም ይመሰጥና ይመራመር ነበር። የነበረበት ዘመን በተለየ ሁናቴ ይመለከተው ስለነበርም ለጣሊያን፣ ለካቶሊክ ቤተ ክርስቲያን፣ ለአውሮፓና ብሎም ለዓለም ታላቅ ተስፋ ይታየው ነበር። ከሁሉ በላይ የካቶሊክ ቤተ ክርስቲያን ከጣሊያን፣ ከስፔን፣ ከፖርቹጋል ወይም ከፈረንሳይ ነገሥታት ጋር በመጣመር በተፈጥሮ ሥነ ዕውቀት፣ በሥነ ከዋክብት፣ በቴክኖሎጂና በጥቅሉ በሁሉም ዘርፎች ላይ የበላይነትን ተጎናጽፋ አዲስ ዐይነት ዘመን የምታውጅበትንና ዓለምን የምትመራበትን መንገድ አተኩሮ ያስብ ነበር። ይህን ሐሳቡንም በተለያዩ ጽሑፎች ለነገሥታት፣ ለካቶሊክ ቤተ ክርስቲያን መሪዎችና ለተመራማሪዎች ለማስረዳት ይሮጥ ነበር። ሐሳቡ ቶሎ መሬት አልይዝ እያለ ቢቸግረውም የምዕራቡ ዓለም አዲስ ዐይነት ዘመን በዓለም ላይ እንደሚያመጣና ዓለምን በበላይነት እንደሚመራ በየስልጣኔዎቹና በየሃይማኖቶቹ የተነገሩ ጥንታዊ ትንቢቶች ስለነበሩ እነዚያን የሙጥኝ ብሎ በመያዝ ዕድሜውን በሙሉ ስለዚሁ ጉዳይ ሲጽፍ ኖሯል። እንዲህ ያሉ ትንቢቶችን በጉጉት የሚጠባበቁ ብዙ የህብረተሰብ ክፍሎች በአውሮፓ ተፈጥረውም ስለነበር ካምፓኔላ እያደር በሰፊው ተደማጭነትን ማግኘት ችሏል። በሃያዎቹ ዕድሜ ክልል እያለ የህዳሴ መንፈስ በተቀጣጠለባቸው በሮም፣ ፓድዋ፣ ፍሎረንስና ናፕልስ ከተሞች እየተዘዋወረ ሐሳቦቹን ለማሰራጨትና ትምህርት ለመቅሰም በሚሞክርበት ጊዜ የካቶሊክ ቤተ ክርስቲያንን ዶግማ በመጣስ ማለትም በመንቀፍ ወንጀል ተከሶ ለሁለት ዓመታት በሮም በቁም እስር ቤት እንዲቆይ ተደረገ። ቆይታውን ከጨረሰ በኋላም የትውልድ አገሩ ወደ ሆነው ወደ ደቡባዊ የጣሊያን አውራጃ ካላብሪያ እንዲሄድ ታዘዘ። በዚያም ባየው ነገር ይበልጥ ተበሳጨ። ከጣሊያን አውራጃዎች በሙሉ ካላብሪያ ለምርት በማይመች ጭንጫ መሬት ምክንያት ሕዝቧ ለድሃ የከብት አርቢነት ሕይወት የተጋለጠ ሆኖ ሳለ ከስፔን የመጡት የአካባቢው አገረ ገዢዎች ግን ከባድ ግብር በገበሬው ላይ ጥለው ኑሮውን አክብደውበት ነበር። መሳፍንቱንና የአካባቢው ባለሥልጣናትም ራሳቸው ድህነትን በመሸሽ የገጠሩን መሬትና ሀብት ከመቀራመት በቀር ይሄ ነው የሚባል መፍትሔ ለሕዝቡ ሊፈጥሩለት አልቻሉም ነበር። ስለሆነም በ16ኛው መቶ ክፍለ ዘመን ማብቂያ ላይ ሕገ ወጥነት በካላብሪያ ጣሪያ ነካ። ማጅራት መቺዎች በዝተውም የሕዝቡን 1/5 ብዛት ያዙ። ቱርክም ወደ ካላብሪያ እየገባች የመሬት ወረራ ትፈጽም ነበር። ገበሬውም ይበልጥ እየደህየና መሠረታዊ የመሬትና የጉልበት ኪራይ ወይም የግብር ክፍያዎችን መክፈል እያቃተው መጣ። የሚገርመው ዛሬ በኢትዮጵያ እንደሚታየው ይሄን ያህል ገንዘብ አምጣ አለበለዚያ ከክልሌ ውጣ የሚሉ ውንብድናዎችም በጣሊያኗ ካላብሪያ እጅግ በዝተው ነበር። ይህ ከሌሎች ችግሮችም ጋር እየተደማመረ ብዙ ሕዝብ ከካላብሪያ ገጠሮች ወደ ከተሞች እንዲፈልስ ሲያደርግ
ከተሞቹ ደግሞ በፈንታቸው ተመጣጣኝ እድገትና የዘመናዊ ስልት ትምህርት መስፋፋት ስለማይታይባቸው ከመጨናነቃቸውና ከመተረማመሳቸው በቀር ወደ እነሱ ለሚጎርፈው ህዝብ አስተማማኝ የኑሮ ድጋፍ ሊሰጡ አልቻሉም። ተደጋጋሚ ረሃብ፣ በሽታ፣ ጥንቆላ፣ አሳፋሪ የሥነ ምግባር ብልሹነቶች ሳይቀሩ የካላብሪያ መገለጫ ሆኑ። ይሄ ሁሉ ሲሆን የካቶሊክ ቤተ ክርስቲያን አዲስ ለተነሳባት የፕሮቴስታንት ተግዳሮት ምላሽ ብቻ እየሰጠች ቦታዋን ለማስጠበቅ ከመሞከር በቀር በሁሉም ዘርፍ የረባ አቅጣጫ አስቀምጣ ህዝቡን ለመርዳት አልቻለችም። ከዚህ የተነሳ በጣም ስለ ሃይማኖት ማውራት የሚያበዛ ነገር ግን እጅግ ተሳዳቢና ባለጌ ትውልድ በካላብሪያ በተለይ በከተማዎቿ እየተፈጠረ መጣ። ይሄ ነገርም በእንግሊዝና በሌሎች ቦታዎች ባሉ የአንግሊካና የፕሮቴስታንት ሃይማኖት መሪዎች መነጋገሪያ እስከ መሆን ደረሰ። ጆን ሴንዴ የተባለው እንግሊዛዊ ጳጳስም በካላብሪያዋ የኔፕልስ ከተማ ካየኋቸው ክርስቲያኖች ጋር የሚነጻጸር ባለጌ በምድረ ገጽ ላይ ያለ አይመስለኝም በሚል የሰጠው አስተያየት የሁኔታውን አስከፊነት የሚያሳይ ሆኖ ተመዝግቧል። በዚህ ሁሉ ምክንያት የካምፓኔላ ቁጣ ተቀጣጠለ። የነበረው ጉርምርምታ ተከትሎም አመፅ ተነሳና ከ1600 እስከ 1603 ድረስ ራሱ ካምፓኔላ በመራው አመፅ ካላብሪያ ለ3 ዓመታት ያህል ተናጠች። በአመፁ መጨረሻም ተይዞ በሮም ለጥያቄ ቀረበ። ብዙ ክሶች ከቀረቡበት በኋላም የሞት ፍርድ ተፈረደበት። ምስጢር እንዲያወጣና የተናገራቸውን ነገሮች እንዲክድ ማለትም መልሶ እንዲያስተካክል ከ7 ጊዜ በላይ አካላዊ ስቃይ ቢደረግበትም ስቃዩን ታግሶ ብዙ አስገራሚ ቃላትና ድራማዎችን በአሰቃዮቹ ፊት በማሳየት እብድ እንደሆነ ሊያሳምናቸው በመቻሉ ከሞት ፍርድ ተርፎ ቅጣቱ ወደ ዕድሜ ልክ ጽኑ እስራት ተቀይሮለታል። ከዚያም ወደ ኔፕልስ ከተማ ተወስዶ ለቀጣይ 27 ዓመታት ሕይወቱን በንባብ በጽሑፍና በማሰላሰል ወዳሳለፈበት እስር ቤት ገባ። ካምፓኔላ ከመታሰሩ በፊት በደረሰበት አካላዊ ጉዳት ምክንያት ሽባነትን ጨምሮ ብዙ የጤና እክሎች ቢገጥሙትም መጽሐፍት የሚያመጡለትና በሐሳቡ ዙሪያ ከእርሱ ጋር ለመወያየት የሚመጡ ጉምት ወዳጆችና ምስጢራዊ ጎብኚዎች ስለነበሩት በእስር ቤት ቆይታው እጅግ ብዙ ንባብና ጥናት አድርጓል። የኢትዮጵያ ታሪክና ሃይማኖትን ሊያጠና የቻለው በዚሁ የእስር ቤት ቆይታው ይመስላል። ከጥናቱን በመነሳት በርካታ መጽሐፍትን ጽፏል። ከሁሉም ጽሑፎቹ በጣሊያንና በሌሎች የአውሮፓ ሀገራት በስፋት የተነበበለት መጽሐፉ ሲቲ ኦፍ ዘ ሰን፣ የፀሐይ ከተማ በሚል ዶክተር መስከረም ለችሳ ወደ አማርኛ የመለሰችው አንዱ መጽሐፍ ይሄ ነው። መልካም ንባብ እመኝላችኋለሁ።